ኦኬ፣ ጤና ይስጥልኝ። እንደምን ናችሁ? ሰላም እንደምትሆኑ ተስፋ አደርጋለሁ። ያው ትንሽ በእንትን ላይ ብዙዎቻችሁ እየጠየቃችሁኝ ስለነበረ ነው። አንደኛው እንደዚህ አድርጌ መልሱን ብሰጣችሁ ይሻላል በማለት ነው። ምንድን ነው እንዴት ነው የሚያደርገው በሽታው? መቼ ነው ያዘህ? ምናምን ጥያቄው መዓት ነው የነበረው። ብቻ ለሁሉም ልመልስ ትንሽ ከበድ ይላል። ድካምም አለት ቢያንስ ግን ያው አጠር አድርጌ ልነግራችሁ ከሆነ ያማል፣ በሽታው ያማል፣ በጣም ያማል። ከዛ በስተቀረ እንዴት ነው የያዘኝ አላቅም። ክለብ ሰራ ነበረ፣ በዛ ቀንም ባቡር ላይ ነበር ምናምን ነገር የሄድኩትና ይሄ ነው ብዬ ልመልስላችሁ አልችልም። የት ነው የያዘኝ? እንዴት ነው የያዘኝ? ኤድወይ እንዴት ነው የሚያደርገው? እኔ አስታውሳለሁ ቅዳሜ ነው ሊይዘኝ የሚችለው ብዬ ማስበው። እዛኔ ነው ክለብ ስሰራ ያደርኩት፣ በባቡርም ስመላለስ የነበርኩት፣ ምን ስል የነበርኩት፣ ከሰው ጋር በብዛት ስገናኝ የነበርኩት ማለት ነው። ሰኞ ቤት መጣሁ። ሰኞ ማለት ከሰዓት አካባቢ ያው ጉሮሮዬን በጣም ያቃጥለኝ ጀመረ። ውሃ ጥም ባህር ውስጥ ገብተህም ውሃ የጠጣ አይመስልህም፣ በጣም ውሃ ጥም አለው። ከዛ በስተቀረ ያው ምንም እንትን አይደለም ሲምፕሊ። ከዛ በስተቀረ ዋናው ሰው በጣም ይጠይቀኛለው የነገር ነው። እሱንም ነው ልነግራችሁ። ቲያስክ ማለት መሞት ይመስላችኋል እንዴ? እንትን እኮ ነው፣ ምንም እኮ እንትን የለውም እኮ። ጉንፋን እንደያዘህ አስበው። በቃ ጉንፋን ነው የያዘህ፣ ሲምፕሊ ያ ስሜት ነው ያለው። ከጉንፋን ትንሽ የሚያም ነገር አለው የበለጠ፣ ያው ከኢንፍሉዌንሳ ስፔሻሊ ትንሽ በርታ የሚያደርግበት ነገር አለ፣ ግን ከዛ በስተቀረ ሌላ ነገር የለውም። እና እንደ እንትን አታርጉት ማለት ነው። ብዙ አይነት እኔ በስነ ስርዓቱ ቁጭ ብዬ እንትን ስል የነበርኩት እና አይዟችሁ፣ አትፍሩት። ሌላ በሽታ ከሌለባችሁ ማለት ነው። ኦልሞስት አስም ከሌለባችሁ ኤች አይ ቪ ምናምን ያለበት ሰው ነው ሊጠነቀቅ የሚገባው። ኦልሞስት ያለበለዚያ በግድ ግደለን ከሆነ አይ ዶንት ኖ፣ ግን አይገልም። በቃ ለኖርማሉ ሰው አይገለውም። ስለዚህ አትፍሩት። እንደውም ቶሎ ተገላግየው ይዞኝ በተገላገልኩት ብላችሁ ብታስቡት ይሻላችኋል። ከዛ በስተቀረ በጣም አመሰግናችኋለሁ በብዛት ሰዎች ለጻፋችሁልኝ እንደዚሁ አብረህንም ነንም አባባላይስ ምን ትራ ላረጋችሁ ሰዎች በሙሉ በጣም አመሰግናለሁ። ከዛ በስተቀረ እየተሻለኝ ነው። አሁን ካሁን በኋላ አባባላይ ምንም ራሴን ላንቀሳቀስና ምንም የምችልበት ምንም እንትን የለብኝም፣ ግን በወጣ ያው ሰው ላጋባ እችላለሁ የሚለው ነገር ስላለ እሱ ነገር ስላለ ነው እንጂ ቤት ያለሁት እኔ እንኳን ኦልሞስት ድኝ ያለው ብዬም ነው ማስበው። ግን ያው ደውዬ ሳናገራቸው እነሱ ኢዘ ወይ ኮፍ እስከምታደረግ ድረስ ማለት ሁስታ እስከምታደረግ ድረስ እስከሚያስለ ድረስ ቤት ነው መቆየት ያለብህ ነው የሚሉት። ያው እሺ ብለን ቁጭ ብለናል። እንደገና ቤት መዘጋት ለመጀመሪያ ጊዜ ነው ያየሁት። እንደዚህ ሁለት ሳምንት ነው የተዘጋውተው። በጣም ያስጠላል። ኤኒዌይ ዋናው አትፍሩት ለማለት ነው። የምትጠይቁኝ ጥያቄ በጣም ብዙ ስለሆነብኝ ነው ለሁላችሁም ልመልስላችሁ። በጣም ከባድ ነው። ድካምም አለ፣ ምንም አለ። ቢአነስት በአሁኑ ሰዓት እንደዚህ ነቃልል እችላለሁ። ከሁለት ከሶስት ሰዓት በኋላ ራስ ምታት ይጀምርሃል። ከዛ በኋላ ያው እንቅልፍ ሌሊት ኖርማል አተኛም። አንዳንዴ ወስደሃል፣ አንዳንዴ ብድግ ትላለህ ምናምን ነገር። ቴንኪው አመሰግናለሁ። እነዞላ ህሊሊ ምናምን በሙላችሁ አሜን በዛዊት። ኤኒዌይ በጣም ሚዛን ቴንክ ዩ። ኤኒዌይ የሆነ ሆኖ አትፍሩት፣ አትጨነቁ። የሚገል ነገር አይደለም ሌላ በሽታ ከሌለባችሁ። አንዳንድ ሰው የሚያስቅ ነገር ይልክልኝ ነበረ ቁጭ ብዬ። ከእምነት ጋር እንዳታጣሉኝ ሌላ ነገር ግን እዚች የምታክል ቤት ውስጥ ተቆልፍ ያበባለች ማለት ያው መኝታ ቤት ምነች ስቱዲዮ ምነች ምን ምነች
እዚች ቤት ተቀምጬ አንዳንዶች አሉ ፌጦ ኬታም ባህሌ ነው ባመጣ እኔ ከምራና ንግድ ጥሩ መመኘት እርግጥ ጥሩ ነው። ፌጦና ማር ትሉኛላችሁ፣ ኬታም ባቴ እንደማመጣው ግራ የገባ ነገር። ኤኒዌይ አትፍሩት፣ ይህን ነው ዋና ልላችሁ የፈለጉት። ቴንክ ዩ ዊተር፣ አመሰግናለሁ። ፍሌች ኢችን ኤቨርቦና ቪል ቴንክ ዩ፣ አመሰግናለሁ። ሁለተኛ፣ አንድ ሰው በብዛት ሲለኝ የነበረው በጣም ጎበዝ ነህ፣ እንዴት ወጥተህ ተናገርክ? ፌስቡክ ላይ መናገርህ ራሱ በጣም የሚገርም ነው። አበሻ ቢሞት አይናገርም። ወት አውት ላይክ ምድን ያልኩት፣ የእውነት አበሻ በሽታውን እየደበቀ ነው እንዲህ የሚኖረው ማለት ነው? ሲምፕሊ አንድ ጉንፋን ይዞ ምን ልትባል ትችላለህ በማለት ነው። ምን ልትባል ምቾት ወላ ነባኻ መጨሪ አጆኻ እና ምን ልትባል ትችላለህ ነው ነገርየው። መደበቁና መደበቁ ምንም አይታየኝም። እስከናካቴው ይሄ ጀግንነትም ነገር አይደለም። ቱ ቢ አነስት እኔ ፌስቡክ ላይ ስጽፎ ራሱ እስከናካቴው እንደዛ የሚገነና ብዬ አልጻፍኩትም። ቱ ቢ አነስት እኔ እንደ ኖርማል ዴይሊ እንደምጽፈው ነገር ዝም ብሎ አለ አይደለ፣ ኬርለስ የሆነ ነገር እፍ ምናምን ብዬ ነው ዝም ብዬ ጻፍኩት እንጂ እንደዛ ሰውን ያስጨንቃል ብዬ አስቤ አይደለሁም። ግን ያው ሜቢ ትንሽ ሕክምና አካባቢ የምንሰራ ሰዎች እኛ ሜቢ አንደርስታንድ ያደረግነው ሊሆን ይችላል ነገር እየውን ብዬ ነው ማስበው። ለዛም ሊሆን ይችላል። ኤኒዌይ አይዟችሁ፣ አትፍሩት። እንደ መድኃኔ ዓለም አለ ምንም ችግር ነው። ሱማስ ዞ ላይ አይዞች። እኔም በመጀመሪያውም አልተጨነቅኩም የዛን ያህል ከመጀመሪያውም አልተጨነቅኩም ነበረ ግን ሚሊ ታንክ ዩ አመሰግናለሁ። ብቻ ያው እኔም ብዙ እንደዚህ ፌስቡክ ላይ ከቶ ካሜራ መለፍለፍ አልችልበትም አልተማርኩትም። ብቻ ታንክ ዩ ልላችሁ ነው ዋናው የገባሁበት። ሁለተኛው ደግሞ ያው በጣም ለምጠይቁኝ ሰዎች ምንም የዛን ያህል የሚያስፈራ ነገር አይደለም። ያማል፣ ማመም ያማል። ኦፍኮርስ ፔን አለው። ከሁሉ የመተንፈስ የሚከብድህ ነገር አለው። ኦልሞስት እንዴት ብዬ ላስረዳችሁ? አንድ ወፈር ያለ ሰው እንዴት ነው ጀርባህ ላይ ሲተኛብህ ወይ ልብህ ላይ ሲተኛብህ እንዴት ነው ጭንቅ ነገር ይልሃል? አለ እስኪ ተነሳልኝ፣ ውፍ መተንፈስ አቃተኝ እኮ ዞር በልልኝ ምናምን የምትለው ነገር አለ አለ። ያ ፊሊንግ ነው የሚኖርህ በብዛት። ትንሽ ከበድበድ ይልሃል እንጂ ሌላ እንትን አይደለም። በቃ እሱ ነው ከሁሉ ለየት የሚያደርገው። ፕለስ ያው ግሮሮ ውሃ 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 በጣም ነው። ውሃ ጠጡ አልላችሁም፣ ለምን ብትያዙ ማለት ነው። ለምን ሳትወዱ በግዷችሁ ጠጧታላችሁ። ከዛ በስተቀረ ምንም እንትን የለውም። ብቻ ሁላችሁም እግዚአብሔር ይጠብቃል።